2010 ዓመተ ምህረት ከፕሪሚየር ሊጉ በመውረድ ለሶስት አመታት በከፍተኛ ሊጉ ሲወዳደር የነበረው የአርባ ምንጭ ከተማ እግር ኳስ ቡድን ወደ ፕሪሚየር ሊጉ ለመመለስ በተደጋጋሚ ከጫፍ ቢደርስም በተለያዩ ምክንያቶች ሳይሳካለት መቅረቱ ይታወሳል። ዘንድሮ በምድብ ሐመሯ ባደረጋቸው ጨዋታዎች ምንም ሽንፈት ሳያስተናግድ ወደ ለመደውና ወደሚታወቅበት የኢትዮጵያ ፕሪሚየር ሊግ ዳግም ተመልሷል። ይህን ተከትሎ ቡድኑ ሐዋሳ ከተማ ሲደርስ የክልሉ ከፍተኛ የስራ ኃላፊዎችን ጨምሮ የእግር ኳስ ክለቡ ደጋፊዎች በሐዋሳ ከተማ ደማቅ አቀባበል አድርገውለታል። ኮንዛ አደባባይ የጉርጉዞ በማድረግ የጀመረው አቀባበሉ ማሳረጊያውን ሐዋሳ ሌቢ ሪዞርት አድርጓል። የሎኩን የስኬት መንገድና ቀጣይ ስራዎችን በመጠቆም ኳንደና መጣቹ መልእክት ያስተላልፉት የደቡብ ክልል ስፖርት ኮሚሽን ኮሚሽነር አቶ የሽዋስ አለሙ ናቸው። የአርባ ምንጭ ከተማ ያደረገው ተጋድሎ እጅግ በጣም ፈጣን የሆነ ጉዞ የዘንድሮን ዓመት በላቀ ሁኔታ ገና ውድድሮችና ጨዋታዎች እያሉ በከፍተኛ ነጥብ እንዲያሸንፍ ስላደረጉ በዚህ ሂደት አስተያየት የሰጣችሁ፣ የደገፋችሁ፣ የተባበራችሁ ከሁሉ በላይ ዋናው የእግር ኳሱ አባላትና ተጫዋች ሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ወዳለሁ። የደቡብ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደም የአርባ ምንጭ ጨርቃጨርቅ ኳስ ቡድንን የስኬትና የድል እርሾ በማስታወስ በመግባባትና በመቀራረብ ከተሰራ የአርባ ምንጭንና የክልሉን እግር ኳስ ከዚህ በላይ ማድረስ እንደሚቻል ገልጸዋል። አርባ ምንጭ ከተማ እግር ኳስ ክለብ በደቡብ ክልል ካሉ ክለቦች ቀደም ብሎ የአርባ ምንጭ ጨርቃጨርቅ ክለብ በነበረበት ጊዜ በጣም ጠንካራ ኃያል የነበረ ክለብ እንደሆነ ሁላችንም እናስታውሰዋለን። ክለቡ በከተማውና በዞኑ ያሉ የስፖርት አፍቃሪዎችና ለስፖርቱ ያላቸውን ውግንና ያላቸው አካላት በመረባረብ በፕሪሚየር ሊጉ ከነበረው ቆይታ ቢወርድም 2003 ላይ ተመልሶ ገብቶ ዳግም በነበረው ውስጣዊና አንዳንድ ችግሮች አማካኝነት 2010 ላይ ወደ ከፍተኛ ብሔራዊ ሊግ ተመልሶ ደከመን ሰለቸን ሳይሉ ሰርተው ለፍተው ጥረው ግረው ዛሬ ወደ ፕሪሚየር ሊግ ለሶስተኛ ጊዜ ተቀላቅለዋልና ታሪክ ሰርተዋልና በድጋሚ እንኳን ደስ አላችሁ ለማለት ፈልጋለሁ። ለኛ እንደ ደቡብ ክልል ታሪካዊ ነው። ብሔራዊ ቡድናችን ከስምንት ዓመት በኋላ ወደ አፍሪካ ጨዋታ ለመሳተፍ እድል ባገኘበት እናንተም ለክልላችን አራተኛ ክለብ ሆናችሁ ወደ ፕሪሚየር ሊግ መግባት ምን ያክል ክልላችን ጠንካራ አቅም እንዳለውና እንደ ሀገር ጠንካራ ተጫዋቾች ወጥተው አይደለም ለአፍሪካ ለዓለም ሊወዳደሩ የሚችሉትን ለማውጣት መሰረት የምጣለበት ነው። ስለዚህ ከምንም በላይ ስፖርት ሰላምን ይፈልጋል፣ ፍቅርን ይፈልጋል። ስፖርት የመደመር ምሳሌ ነው። ስፖርት ስንደመር፣ ስፖርት አንድ ስንሆን፣ ስንከባበር ውጤታማ መሆን እንችላለን። ልዩነታችን ወደ ጎን ትተን ለአንድ ዓላማ ከተሰለፍን ውጤት ማምጣት እንችላለን እና አንድ ሆናችሁ ስለሰራችሁ ነው ውጤት አመጣችሁት። የአርባ ምንጭ ከተማ እግር ኳስ ክለብ አካባቢው እንዳለው እግር ኳስ ምቃቅም በከፍተኛ ሊጉ መወዳደሩ የማይመጥነው ነው ያሉት የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ናቸው። አቶ ብርሃኑ አክለው በቀጣይነት ቡድኑ በአስተማማኝ አቋም ላይ እንዲገኝ ዘርፈ ብዙ ስራዎች ይሰራሉ ብለዋል። አይመጥንም። ባለፈው ዓመት ነበር መግባት የሚገባል። ምናልባትም የፌዴሬሽን ውሳኔው ነው። ባለፈው ዓመት ሳንገባ ቀርተናል። ላለፉት ሁለት ዓመታት ምንም አይነት ጨዋታ ሳይሸነፍ የተጓዘ ክለብ ነው። ባለፈው ዓመትም እየመራ በከፍተኛ ሊጉ ጨዋታው ሲቋረጥ ውጤት ሲሰረዝ የቀረ ቡድን ነው። ለእኛ ትልቅ የህመም ጊዜ ነበር ያሳለፍነው ማለት ይቻላል። ብዙ እግር ኳስን ማየት የሚፈልጉ ፉክክርን የለመዱ ብዙ ተጫዋቾች፣ ብዙ ተመልካች፣ ብዙ አድናቂ ኳስ አድናቂ ኳስን የተራበበት ጊዜ ነበር ማለት ይቻላል ሁለት ዓመቱ። አሁን ግን በማሳካታችን ከዚህ በኋላ ከፍ ብለን መወዳደር እንደተለመደው ከዚህ ቀደምም እንደለመድነው ለዋንጫ መፎካከር፣ ሌሎች ኢንተርናሽናል ውድድሮች ላይ ለመታየት መጣር በሚገባን ጊዜ ላይ ደርሰናል። ቀደም ሲል ወላይታ ድቻ እግር ኳስ ክለብን ይዞ ወደ ፕሪሚየር ሊጉ ያደገው የቀድሞ የአርባ ምንጭ ጨርቃጨርቅ እግር ኳስ ቡድን የፊት አውራሪ መሳይ ተፈሪም የአርባ ምንጭ ከተማ እግር ኳስ ክለብ ወደ ፕሪሚየር ሊጉ የተመለሰበት ሚስጥር ይገልጻል። ውጤት አለ፣ ቡድኑ በዚህ ደረጃ ትላንት ላይ የነበረው ስም አለ፣ በብሔራዊ ቡድኑ በተለያየ መልኩ ብዙ ልጆችን ሲያወጣ የነበረ አሁን በዚህ ደረጃ መቀመጥ የለበትም የሚል
እኔ ሙስ ልጆችም ውስጥ የዛ ቁጭት አለ። ያ ቁጭት በደንብ አድርገን እንታገል አድርጎናል። ሌላው እምነት አለ እናሳድጋለን የሚል ውስጣችን አምነናል። በቃ ሰርተን እናሳድጋለን የሚል ዲሲፕሊኑ ጠንካራ ነበር የነበረው። ውጤታማ መሆኑን ተከትሎ የደቡብ ብሔሮች ብሔረሰቦችና ህዝቦች መንግስት የአራት ሚሊዮን ብር ድጋፍ ሲያደርግ የአርባ ምንጭ ከተማ አስተዳደር የመኖሪያ ቤት መስሪያና ለእያንዳንዱ ልዑክ የሶስት መቶ ሺህ ብር ድጋፍ ሲያበረክት የዞኑ መንግስት ለመኖሪያ ቤት ግንባታ የሁለት ነጥብ ስድስት ሚሊዮን ብር አበርክቷል። ከዚህ በተጨማሪ ጋሞ ዞኑና አካባቢ ተወላጆች ከሶስት መቶ ሺህ ብር በላይ ለግሰዋል። የክልሉ መንግስት ከአርባ ምንጭ ከተማ እግር ኳስ ክለብ በተጨማሪም ለሶስቱ የፕሪሚየር ሊግ ተወካዮች ለእያንዳንዳቸው የሁለት ሚሊዮን ብር ድጋፍ አድርጓል።